ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ነኝ ከሳቋማ ዩኒት 2 ላይ ነኝ ያለነው ዘነምበር ሲስተም። ዛሬ ኤክሰርሳይዝ 2.29ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን ጆይን አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ ሐሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም ዌብሳይታችንን ቪዚት ማድረግ እንዳትረሱ። በቀጥታ ወደ ኤክሰርሳይዝ 2.29 እሺ፣ የመጀመሪያ ጥያቄ express each of the following in a standard notation in standard notation። ምናልባት አንዳንድ ቦታ ላይ ስታዩ ይሄን አቀማመጥ ራሱ standard notation ይለዋል። እሱ ግን በመድነው በአሜሪካን እንግሊዝ ሲሆን ማለት ነው። ቴክስታችን ደግሞ ይሄን ኮንቴክስት የወሰደው በብሪቲሽ እንግሊዝ ስለሆነ ይሄንን በscientific ኖቴሽን እንጽፈዋለን ማለት ነው። ስለዚህ ምንድነው የምናደርገው ማለት ነው? ነምበራችን ላርጅ ስለሆነ ወዴት ነው የምንጓዘው? ወደዚህ እንመጣለን ማለት ነው። ከዚህ ተነስተን 1 2 3 4 5 ስለዚህ ይሄ ምን ይሆናል ማለት ነው? 4.26 ሲባዛ በ10 ዘ ፓወር ኦፍ ስንት ዩኒት ነው የመጣ ነው ወደ ኋላ 5 በዚህ መልኩ እናስቀምጣለን ማለት ነው ይሄንን። እሺ ቢ ላይ ደግሞ ስንመጣ ቢ ላይ እንደገና አሁንም ነጥቧን ከዚህ ተነስተን ወደዚህ እንምጣ 1 2 ስለዚህ ይሄ ምን ይሆናል ማለት ነው? 1.5872 ሲባዛ በቴን ዘ ፓወር ኦፍ 2 ብለን በዚህ መልኩ መጻፍ እንችላለን ማለት ነው። እሺ ሲ ላይ ይሄ ደግሞ በጣም ስሞል ነምበር ስለሆነ ወዴት ነው የምንጓዘው? ወደዚህ ማለት ነው። 1 2 3 4 5 ስለዚህ ምን እንላለን? 8.9 ሲባዛ በቴን ዘ ፓወር ኦፍ 5 ዩኒት ስለሆነ የመጣ ነው። እዚህ ጋር ምን እናስቀምጣለን? ኔጌቲቭ 5 ምክንያቱም ወደ ራይት ስለሆነ የመጣ ነው። ኤክስፖነንቱ ምን ይሆናል? ኔጌቲቭ ይሆናል ማለት ነው። እሺ ቀጣይ ላይ ደግሞ ስንመጣ ነጥቧ እዚህ ጋር ነው ያለችው። ስለዚህ ወዴት እንምጣ? ወደዚህ 1 2 3 አራት ይሄ ላርጅ ነምበር ነው። ስለዚህ 5.689700547 ሲባዛ በቴን ዘ ፓወር ኦፍ ስንት ዩኒት ነው የመጣ ነው? 4 ዩኒት 1 2 3 4 ስለዚህ ቴን ዘ ፓወር ኦፍ 4 ብለን በዚህ መልኩ እናስቀምጣለን ማለት ነው። እሺ ሁለተኛ ጥያቄ ራይት ኢች ኦፍ ዘ ፎሎዊንግ ኢን ኦርዲነሪ ዴሲማል ኖቴሽን ይለናል። ስለዚህ እቺን በዴሲማል ኖቴሽን እንድንጽፍ ነው የተጠየቅ ነው። አሁን ምን እናደርጋለን ማለት ነው? ይሄ 60 አለው፣ ልብ አድርጉ 60 አለው። አሁን ቀለል ለማድረግ ነገሮችን መጀመሪያ ምን እናደርግ? 1.34 እንበልና ይሄንን 10 ስኩዌር ሲባዛ 10 ዘ ፓወር ኦፍ 4 ብለን በዚህ መልኩ መጻፍ እንችላለን። ምክንያቱም በኤክስፖነንት ህግ ምንድን ነው? እነዚህ ሁለቱ ተመሳሳይ ስለሆኑ ከሁለቱ አንደኛውን እንወስድና ኤክስፖነንቶቹን እንደምራለን። ይሄ 10 ዘ ፓወር ኦፍ 6 ይሰጠናል ማለት ነው። ስለዚህ ምንም ያዛባ ነው ነገር የለም፣ ተመሳሳይ ናቸው ማለት ነው። ይሄና ይሄ አጻጻፍ ተመሳሳይ ናቸው። እሺ አሁን 1.34 ሲባዛ 10 ስኩዌር ማለት ደግሞ 100 ማለት ነው። ሲባዛ በቴንዘ ፓወር ኦፍ 4 ቀጥታ እኮ መጻፍ ይቻላል፣ እዚህ ጋር ቀጥታ መጻፍ ይቻላል። ግን እንደው ረዘም አድርጌ ለማስረዳት ያክል ስለፈለግኩኝ ነው። እሺ 1.34ን በመቶ ስናበዛ 134 ይሆናል። ሲባዛ በቴንዘ ፓወር ኦፍ 4 አሁን አለቀ። 134ን እንጽፍና ይሄ ማለት አራት ዜሮዎች ማለት ናቸው። ስለዚህ 1 2 3 4 ብለን በዚህ መልኩ መጻፍ እንችላለን። ማንን? 1.34 ታይምስ 10 ዘ ፓወር ኦፍ 6 ማለት ነው። በዚህ መልኩ መጻፍ እንችላለን። እሺ በአይን ደግሞ እንዴት አድርገን መስራት እንችላለን? እዚህ ጋር ተመልከቱ። ይሄ 1.34 ነው። 1.34ን ወደ 134 ስንወስድ ከዚህ እዚህ ጋር ያሉት 6 ዜሮዎች ውስጥ ሁለቱ ይዋጣሉ ማለት ነው። ሁለቱ ሲዋጡ ስንት ዜሮ ይቀራል? 4 ዜሮ። ከዛ አራቱን ዜሮዎች እዚህ ጋር አምጥተን መደርደር ነው ማለት ነው። በዚህ መልኩ መመለስ ይቻላል። ዞሮ ዞሮ ምቹ የሆነውን መንገድ መያዝ የተሻለ ይሆናል ማለት ነው። እሺ ቢ ላይ 3.3 ሲባዛ በቴን ዘ ፓወር ኦፍ ኔጌቲቭ 3 ይሄንን ምን ማድረግ እንችላለን? እንዲሁ በአይናችን አይተን 0.12 ብለን ከዛ 3 ማለት እንችላለን ማለት ነው። ምክንያቱም ተመልከቱ
ነጥቧ እዚህ ጋር ስለሆነ ያለችው ከዚህ ተነስተን 1 2 3 ዩኒት እዚህ ጋር ስንጓዝ ይሄኛውን እናገኛለን ማለት ነው በቀጥታ። ወይም ደግሞ ሌላኛው አማራጭ ምንድነው 3.3 ሲባዛ በ10 ዘ ፓወር ኦፍ ኔጌቲቭ 3 ማለት ይሄ ማለት 3.3 ኦቨር 10 ዘ ፓወር ኦፍ ፖዚቲቭ 3 ማለት ነው። ስለዚህ ይሄን ደግሞ እንዴት መጻፍ እንችላለን? 3.3 ኦቨር ስንት 1000 ማለት ነው። ስለዚህ ይሄ ከታች ያለው 1000 ነጥቧን 3 ዩኒት ወደ ግራ ይወስዳታል። 3 ዩኒት ወደ ግራ ስለሚወስዳት ይሄ ምን ይሆናል ማለት ነው? 0.0033 ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። እሺ 2/5 ሲባዛ በ10 ዘ ፓወር ኦፍ ኔጌቲቭ 7 ይሄ ማለት 2 ኦቨር 5 ማለት 0.4 ማለት ነው ሲባዛ በ10 ዘ ፓወር ኦፍ ኔጌቲቭ 7 ይሄንን ደግሞ እንዴት መጻፍ እንችላለን? ድጋሚ 4 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 8 ማለት እንችላለን። እዚች ጋር ያለችዋን ነጥብ ስናጠፋ እዚኛው ላይ ኦቨር 10 ስለሆነ እዚኛው ላይ አንድ ተጨማሪ ይመጣል። ያ ማለት ምን ማለት ነው? 0.4 ይሄንን በ10 10ኛ እናብዛው በአንድ ማብዛት ማለት ነው። ይሄ ሲባዛ በ10 ዘ ፓወር ኦፍ ኔጌቲቭ 7 አሁን 0.4ን በ10 ስናበዛ 4 ይሆናል። እንደገና ደግሞ 10 ዘ ፓወር ኦፍ ኔጌቲቭ 7 ኦቨር 10 ማለት እቺ ፓወሯ 1 ናት። አንድ ወደ ላይ መጣ እዚህ ጋር ስትቀናነስ ኔጌቲቭ 8 ይሆናል ማለት ነው። ይሄ ከዛ የመጣ ነው። ከዚህ በኋላ ምን እናደርግ? 8 ዩኒት ወደ ኋላ መሄድ ማለት ነው። 8 ዩኒት ወደ ኋላ መሄድ። ስለዚህ 0.1 2 3 4 5 6 7 መጨረሻ ላይ 4 ራሷ ትኖራለች ማለት ነው። ይሄን ቼክ ማድረግ እንችላለን። 1 2 3 4 5 6 7 8 ነጥቧ እዚህ ጋር ተመጣለች። ነጥቧ እዚህ ጋር መጣች ማለት 4 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 8 ነው ማለት ነው። ስለዚህ ይሄ ምን ይሆናል? ፋይናል አንሰራችን ይሆናል ማለት ነው። እሺ ሶስተኛ ጥያቄ ፋይንድ ዘ ሲምፕሊፋይድ ኤክስፕሬሽን ኢን ስታንዳርድ ኖቴሽን ፎርም ይለናል። እሺ አሁን እዚህ ጋር ስናይ ሁለት ኤክስፖነንቶች እዚህ ጋር ኤክስፖነንት ያላቸው በምን በመደመር ተያይዘው ተሰጥተውናል። አሁን በእንደዚህ በመደመርና በመቀናነስ ጊዜ ምንድነው የምናደርገው? ኤክስፖነንት ያለውን ፓርት ለማመሳሰል ነው የምንሞክረው ማለት ነው። እዚህ ጋር አሁን ጥሩነቱ ምንድነው? ይሄም 10 ዘ ፓወር ኦፍ 3 ነው፣ ይሄም 10 ዘ ፓወር ኦፍ 3 ነው። ስለዚህ ከሁለቱ 10 ዘ ፓወር ኦፍ 3 ውስጥ አንደኛውን 10 ዘ ፓወር ኦፍ 3 እንወስዳለን። ከዛ በኋላ ደግሞ ቁጥሮቹን መደመር እዚህ ጋር 4.2 አለ ሲደመር እዚህ ጋር ደግሞ 1.6 አለ 1.6 እንላለን ማለት ነው። ስለዚህ ሁለቱን ስንደምር 5.8 ይመጣል ሲባዛ በ10 ዘ ፓወር ኦፍ 3 ይሄ ምን ይሆናል? ፋይናል አንሰራችን ይሆናል ማለት ነው። እሺ ቢ ላይ ደግሞ በማባዛት ነው ተያያዙት። በማባዛት ከተያያዙ ደግሞ ምንድነው ምናደርገው? የኤክስፖነንት ሩልን ነው ምንተገብረው ማለት ነው። ስለዚህ እዚህ ጋር ተመልከቱ፣ ይሄ 2.1 እዚህ ያለ፣ እዚህ ጋር ደግሞ 1.3 ያለ፣ እነዚህ ሁለቱን እናባዛለን። እዚህ ጋር ደግሞ ያሉት 10 ዘ ፓወር ኦፍ 3 እና 10 ዘ ፓወር ኦፍ 4ን እነሱንም እናባዛለን። ግን ያው የኤክስፖነንት ሩልን ስለምናቅ ነገሮች በጣም ቅልል ይሉልናል ማለት ነው። ስለዚህ እዚህ ጋር 2.1 ሲባዛ በ1.3 ይሄን አደረግን። ከዛስ 10 ዘ ፓወር ኦፍ 3 ሲባዛ በ10 ዘ ፓወር ኦፍ 4 ይሄን አደርጋለን ማለት ነው። 2.1ን በ1.3 ስናበዛ 2.73 ይመጣል ሲባዛ 10 ዘ ፓወር ኦፍ ምን እንላለን? 3+4 ምክንያቱም a ዘ ፓወር ኦፍ x ሲባዛ በ a ዘ ፓወር ኦፍ y ምን ይሆናል ተባብለናል። ከሁለቱ ቤዝ አንደኛውን ወስደን ኤክስፖነንቶቹን መደመር። ልክ በተመሳሳይ እዚህ ጋም ከሁለቱ አስሮች ውስጥ አንደኛውን አስር ወሰድኩ፣ ከዛ ኤክስፖነንቶቹን ምን አደረኩ? ደመርኩኝ ማለት ነው። ስለዚህ የመጨረሻ መልሳችን ምን ይሆናል? 2.73 ሲባዛ በ10 ዘ ፓወር ኦፍ 7 ይሄ ይሆናል ማለት ነው። ይሄ የመጨረሻ መልሳችን ይሆናል። እሺ ሲ አሁንም በተመሳሳይ ነምበር እዚህ ጋር ይሄ ከኤክስፖነንት ውጭ ያለው ይሄንን እናባዛለን። 1.5 ሲባዛ በ3.1
ይሄኛውን ይሁት እስኪ ምንም መልፋት ራሱ አይፈልግም። ይሄ 10 ዘ ፓወር ኦፍ ኔጌቲቭ 3 ነው። ይሄ ደግሞ 10 ዘ ፓወር ኦፍ 3 ነው። 10 ዘ ፓወር ኦፍ ኔጌቲቭ 3 ሲባዛ በ10 ዘ ፓወር ኦፍ 3 ይሄ ምን ይሆናል? 1 ነው የሚሆነው። ምክንያቱም ከሁለቱ ቤዞች አንደኛውን እንወስዳለን ከዛ ኤክስፖነንቶቹን መደመር። ስለዚህ ይሄ 10 ዘ ፓወር ኦፍ 0 which is equals to 1 ይሄ ይመጣል ማለት ነው። እሺ ስለዚህ አሁን ቁጥራችንን ቀጥታ ማባዛት ብቻ ይሆናል። ኤክስፖነንቱ አያሳስበንም ማለት ነው። ስለዚህ ይሄን ስናበዛ ስንት እናገኛለን? 4.65 ይሆናል ማለት ነው። ነገር ግን ኢን ስታንዳርድ ኖቴሽን ስላለ እንደው ዝም ብለን እናስገባው። ይሄንን ለውጥ ያመጣል ግን ማለት አይደለም። 10 ዘ ፓወር ኦፍ 3 በዚህ መልኩ እናስቀምጣው። እሺ አሁን ደግሞ በማካፈል ነው የተሰጠን። አሁንም በተመሳሳይ ምንድነው እናደርገው ማለት ነው? 5ን ለ2 እናካፍላለን። 5 ሲካፈል ለ2 ይሄ ያለን ሲባዛ ሌላ ደግሞ 10 ዘ ፓወር ኦፍ 5 ኦቨር 10 ዘ ፓወር ኦፍ ኔጌቲቭ 2 አለን። እሺ ከዚህ በፊት ምን ተባብለናል? a ዘ ፓወር ኦፍ x ኦቨር a ዘ ፓወር ኦፍ y ከሆነ ቤዞቹ የሚመሳሰሉ ከሆነ ከሁለቱ ቤዝ አንደኛውን እንወስድና ከላይኛው ፓወር ላይ የታችኛውን ፓወር እንቀንሳለን ተባብለናል። ስለዚህ ልክ በተመሳሳይ አሁን 5 ለ2 ሲካፈል 2.5 ይሆናል ሲባዛ 10 ዘ ፓወር ኦፍ 5 ልብ አድርጉ እዚህ ጋር የታችኛው ነው የሚቀነሰው ማይነስ ልበልና ነገር ግን ይሄ ራሱ እንዳለ ምንድነው ኔጌቲቭ ነው እሱ ራሱ እቺን እናስቀምጣለን ማለት ነው። አሁን 5 ማይነስ ኔጌቲቭ 2 ማለት ምን ማለት ነው? 7 ማለት ነው። ምክንያቱም የኔጌቲቭ 2 ኦፖዚት ማለት ነው ይሄ ማለት። ስለዚህ የኔጌቲቭ 2 ኦፖዚት ማለት ነው 2 ነው። ይሄ እኩል ይሆናል ስንት? 7 ይሆናል ማለት ነው። ስለዚህ 2.5 ሲባዛ በ10 ዘ ፓወር ኦፍ 7 ይሆናል ማለት ነው። ይሄ የመጨረሻ መልሳችን ይሆናል። በጣም ጥሩ። የዛሬ ክፍለ ጊዜያችን ይሄን ይመስላል። ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።